ከ50 አመታት በላይ የሚሆነውን እድሜውን በሙዚቃ ስራ አሳልፏል። የምዕራባውያንና የኢትዮጵያን የሙዚቃ ስልቶች በማጣመር የፈጠረው ኢትዮ ጃዝ የተሰኘው ሙዚቃ ስልቱ በዓለም አቀፍ ደረጃ ትልቅ ተወዳጅነትንም አትርፎለታል። ይህ ሰው እንግዲህ በርካቶች የሚያውቁት ነው። ስለ ሙዚቃ በተለይ ስለ ጃዝ ሙዚቃ ሲነሳ የክብር ዶክተር አርቲስት ሙላቱ አስታጥቄን ንጥሎ ማንሳት አይቻልም። አብሮ የተሰናሰለ ያክል ነው። ያን ሳንቲም ሁለት ገጽታ እንደምንለው ያክል ነው። እንግዲህ በተለያዩ በምሽት ክበቦች፣ የቴሌቪዥን ስርጭቶች ውስጥ ስራዎቹን በማቅረብ ነው እንግዲህ የጀመረው። ከዚያም አልፎ አሁን ከሀገር አልፎ በዓለም አቀፍ ደረጃ በተለያዩ ሀገራት እየሄደ ስራዎቹን ያቀርባል። የመጀመሪያ አልበሙ እንግዲህ ነፍስነሽ የሚለውን በ1958 ዓ.ም ተመረተ እንዳወጣው ይገለጻል። የሙዚቃ ስልቱም ሀገር በቀል የሙዚቃ መሳሪያዎችንም ጭምር በመጠቀም ነው እንግዲህ ከምዕራባውያኑ የሙዚቃ ስልት ጋር አብሮ ለማስኬድ ያስቻለው። ይህም የኢትዮጵያን የሙዚቃ ዕውቀትና ጥበብ በዓለም አቀፍ ደረጃ እንዲታወቅም ትልቅ አስተዋጽኦን አድርጓል። አይፈራም ጋሜ አይፈራም፣ አልማዝና አክሱም፣ ቆንጅትና ከረዩ የጥበብ ስራዎቹ ናቸው፣ ተጠቃሽ ናቸው ማለት እንችላለን። ኢትዮጵያዊው የሙዚቃ ሊቅ ሙላቱ አስታጥቄ ሙዚቃ ህይወቱን በተመለከተ ባልደረባችን ማህሌት ታደለ ጋር ቆይታ አድርገዋል። እንከታተል። በ1950ዎቹ የኢንጂነሪንግ ትምህርት ለማጥናት ባህር አቋርጦ እንግሊዝ የገባው ያኔው ወጣት ሙላቱ አስታጥቄ የልቡን ጥሪ ተከትሎ ከኢንጂነሪንግ ይልቅ ሙዚቃ መማርን መረጠ። በእንግሊዙ ትሪኒቲ ኮሌጅ እና በአሜሪካው በርክሌ ዩኒቨርሲቲ የምዕራባውያኑን ሙዚቃ ጠንቅቆ ያጠናው ሙላቱ የገሌ ትዝታ፣ የከርሞ ሰው፣ ጉብልዬ፣ መስከረም ሲጠባ የሚሉና ሌሎች የሙዚቃ ስራዎቹን በፈረንጆቹ 2005 ላይ የታለበቀው ብሮክን ፍላወርስ ለተሰኘው የሆሊውድ ፊልም ማጀቢያነት የሰራ የሙዚቃ ባለሙያ ነው። በ50 አመታት የሙዚቃ ጉዞ ባለማቀፍ ደረጃ ትልቅ ተቀባይነትን ማግኘት የቻለ ከመሆኑን ባሻገር ለሙዚቃ ባበረከተው አስተዋጽኦ በአሜሪካው በርክሌ ዩኒቨርሲቲ የክብር ዶክትሬት ያገኘ ኢትዮጵያዊ ነው ሙላቱ አስታጥቄ። ዛሬም ድረስ በተወዳጅነቱ የዘለቀው ሙላቱ በያዝነው የፈረንጆቹ አመት በአውሮፓ፣ በአሜሪካና በእስያ ተዘዋውሮ ያቀረባቸው የሙዚቃ ስራዎቹ በመቶ ሺዎች የሚቆጠሩ አድናቂዎቹ የታደሙባቸው ናቸው። ያው ያለፈው ጃፓን 140 ሺህ ሰው ነበር። በቅርቡ የነበርኩበት ዴንማርክ፣ ፊንላንድ፣ ጀርመን፣ ስዊድን ከዛም ያው ሮማንያ እና እነዚህ የመሳሰሉ ታላላቅ ቦታዎች ነበርኩ። እና ተቀባይነቱ እንግዲህ መቼም በጣም ደስ የሚለው ኢትዮ ጃዝ አሁን ወደ ኦልሞስት 50 ዓመቱን እያለፈ ነው ያለው። እና ይህ ሁሉ 50 ዓመት እንግዲህ መቼም በቀላል ሁኔታ ያለፈ አይደለም ብዬ አምናለሁ። እና በዚህም የተነሳ እንግዲህ ብዙ ታላላቅ ዓለም ላይ አሉ በምታያቸው መድረኮች ላይ የመስራት እድሉን አግኝቻለሁ። ደግሞ ይሄ ደግሞ የሀገርን ስም ያስነሳል፣ አገርን ይገነባል፣ ኢትዮጵያንም አልፎ አፍሪካንም ይገነባል። ዛሬ ላይ በዓለም አቀፍ ደረጃ ትልቅ ተቀባይነት ያገኘው ኢትዮ ጃዝ መሰረቱ የኢትዮጵያ ሙዚቃ ቅኝቶች መሆናቸውን፣ ስልቱ አሁን ያለበት ደረጃ ለመድረስ ደግሞ ብዙ ልፋት እንደጠየቀው ያስታውሳል። መሰረቱ ሲጀመር ሲሰራ እንግዲህ አራቱ ቅኝቶቻችንን አንቺሆዬ፣ ትዝታ፣ አምባሰል፣ ባቴ፣ እነዚህም ቅኝቶች በአምስት ድምፅ የተመሰረቱ ፔንታቶኒክ ብለን የምንጠራቸው ላይ ናቸውና በእነሱ ላይ ደግሞ ዓለምን ስታስገቢው በጣም ጥንቃቄ ይጠይቃል። ካልተጠነቀሽ፣ በትክክል ካልሰራሽው ነገሩ ስቶ ወደ ሌላ ካልቸር፣ ወደ ሌላ ታሪክ፣ ወደ ሌላ እንትን ሊሄድ ይችላል። ስለዚህ የራሱ ከሁለት ሶስት ዓመት በላይ ነው የወሰደብኝ ይህንን ቅኝቶቹን ከስር በማስቀመጥ በአናቱ ላይ የሚገነቡት ትክክል መንገባታቸው፣ ትክክል መምጣታቸው የኢትዮጵያነት ካልቸሩና ህይወቱን እንዳይጥል አድርጎ እንዲሄድ
موزیک آنی یک عرب سال تدمیانو کمدرکن دیوردیت ایک ابتهاگات آمیمنو رونی مایرساو یزاریو تلک موزیک آساو که هم سمت هات گست نالفات بحالا ایتیوجاز باعث بیتم توداجی هنم توالیلال. یعنی چی نمیشه کمدرکم بکاو کمورت شلو دلگ باشو یادمویه این سوت فدر یا دیس موسیقانو دیس اکرارونو دیسی ودنو یا اونگه دیام سامت تاگشی ازی درشاد در سوال لیشال یا من مادرلو نگات میشن درلو نگرگن بذابی کتل متفون آبر یه زودگا فکر کنه تا خونو ودم ماس و درجه یه متانو یه دلود سانشی یه گپاچونو بیتیم آموزار فیالو سوچ عدیس نگر لمفترن نه یتلهی هست قبل مرمد مفرتن دلیل لبچاو ی راسون تمکرویت اکسمی مکرال عدیس نگر مفتر عدیس نگر ماوق راسیشین هونش که بچه ما ای مسرو توی آلوده ی تپیان موسیقان تاریخ کوچیمونش ممرمر مادرات که زوال راسیم فلگو ی راسیشین اکتا چافتر شودی فیت میهم بزوم رمبر بزوت نه تادر کش بزوت نار کش یه دیش از امروز کم در تنستش لای موت آتاتیچ نمر آمر مات نه راسن مخون لاغر کدیم یا فکر نه یا گرین سمت ماست ات میشال یه نو آهن لای یا گرون موسیقی باحال نه نوانوار لعلمی است واقعی میکنیم ملت قسطت که و دفت ایتالیا به موسیقی او یالوات یال تنکو هاب توج باحالوی مساله او چونه تلالک یا موسیقی آس و چه علما گفته که باین نتایج این تو یمایت هلمن دالونا کرونالی